ታዲያ አምባሳደርነት ሹመት ቂሊንጦ ነገር መሆኗ ነው እንዴ? ለአምባሳደሮች ያለ ምስል እንዳይደበላለቅብና ከዚህ በኋላ እኮ እገሌ አምባሳደር ሆነ ሲሉ የታባቱ ሄሌባ እንዳለ ሁሉም እየተነሳ ግን ህዝቡ ማህበረሰቡ ህብረተሰቡ ያለ መከራችንን የሚያበላለ ምንድነው? ፖሊስ እንኳን በቴሌቪዥን መስኮት መጥቶ እንግዲህ ይሄን ወንጀል የሚያጋልጠው ህብረተሰቡ ነው ምናምን ይላል። እንዴ ህዝቡ ነው እንዴ ስልጣን ያወሰደው? ደሞዝ የሚቀበለው ህብረተሰቡ ነው እንዴ? አለዚያ ደሞዛችሁን ለህዝቡ አካፍሉ። እዚህ ሀገር መጀመሪያ አስፈላጊው ነገር ወንበር ነው። ወንበር ላይ ከተቀመጥክ ብዙ ሀሳብ ይመጣልሃል። ለመንግስት ማስጠንቀቂያ አለን። ከዚህ በኋላ ኢትዮጵያ ውስጥ መንገድ፣ የቀበሌ ቤቶች፣ የኳስ ሜዳዎችና ኮንዶሚኒየሞች የሚጠፉ ከሆነ በሚቀጥሉት ዓመታት የምንመርጠው መንግስት ሳይሆን የሰለጠነ ዘበኛ ነው። እኛ ሁሉንም ነገር በተማረ ሰው ነው የምናሰራው። ለምሳሌ እዚህ መንገድ ስራ ላይ የተሳተፉ ሰዎች ከተለያየ መስክ የመጡ ናቸው። ይሄኛው አንዱን ሰው የበጃቸው የነካኩ ኢኮኖሚስት ነው። ሀገሪቷ ላይ የሚቆጠር ገንዘብ ስለሌለ ከዚያ እዚህ ጫፍ የሚያስፈልገውን ድንጋይ ሲቆጥር ይውላል። እውነት ግን የጎልማሶች ማሰልጠኛ ጣቢያ መግባት ያለበት ብዙ ሰው አለ። ይሄ ጣቢያ ባለመኖሩ እኮ ነው ቂሊንጦ ልንሸኛቸው በሱ የምናዘጋጅላቸው ባለስልጣናት ሶሪያ አምባሳደር የሚሆኑት። ይልቅስ ለልማት ሲባል መነሳት ያለባቸው ቤቶች ብቻ ሳይሆን ባለስልጣናትም ይሁኑ። እውነት ለመናገር ወንበርና ዊልቸር መለየት ያስፈልጋል። ለእናንተም መልካም አይደለም። የዲስክ መንሸራተት የወገብ ህመም የሚመጣው ብዙ ከመቀመጥ ነው። ለቡሄ አበደ ሆሴል ይኖራል። በውስጤ ከማስበው ሀሳብ የቀጠለ ነው። ለቡሄ አበደ ሆሴል ይኖራል የሚሉት እማማርገጫቸው ናቸው። አንዳንድ ሰው ግን መብራት ጠፋብን እያለ ያዙ ይልቀቁኝ ሲል ይቆይና ለሱ ሲበራ ሳይሆን ሌላው ሰፈር ሲጠፋ ፍትሃዊ የሚመስለው ለምንድን ነው? አንዳንድ ተመር ያለው የሚል ሰው ደግሞ የተማረ ሳይሆን ዩኒቨርሲቲ በፊት ለፊት በር ገብቶ በኋላ በር ይወጣ የሚመስለውስ? ሀገሪቷ ላይ ያለው ህዝብ ይህን ይመስላል። እንዲህ አይነት ህዝብ ያለባትን ሀገር ደግሞ እጅና እግሯን ጥፍር አድርጎ 27 ማስጠመቅ ያስፈልጋል። መቼም በዚች ሀገር ላይ በየአስር ዓመቱ የተበጀተ ግርግር አለ። ከነዚህ ግርግሮች በአንዱ የአዲስ አበባ ዩኒቨርሲቲ ተማሪዎች የምግብ ይሻሻልልን ጥያቄ ያነሳሉ። የአዲስ አበባ ወጣቶችም ለግርግሩ ያላቸውን አጋርነት ለማሳየት ከሽሮ ሜዳ ሆ ያሉ ድንጋይ እየደረደሩ 6 ኪሎ ይደርሳሉ። አኳኋናቸው ግራ የገባው መንገደኛ አንዱን ያስቆምና የእናንተ ጥያቄ ደግሞ ምንድነው ይለዋል። የኛ እንኳን ቀላል ናት፣ የትናንትና ኢትዮጵያና የግብጽ ጨዋታ ይደገም ብለን ነው አለው። ይኸው ነው እንግዲህ ጭር ሲል የማይወዱ ሰዎች እኮ በዙብን። አሁን ባለፈው የቀበሌያችን ሊቀመንበር በተማሩ ሰዎች የተሰራውን የኮብልስቶን መንገድ ከጀርመን ለመጡ ልዑካን ሲያስጎበኙ በቦታው ነበርኩ። በነገራችን ላይ እኚህ ሰውዬ እንደሌሎቹ አይደሉም። በቀደም በቴሌቪዥን ያየኋቸው ሊቀመንበር ወንዝ የሌለበት ቦታ ድልድይ ሰርተው ሲያስመርቁ ነበር። ታዲያ ጋዜጠኛው እንደምናየው በአካባቢው ምንም አይነት ወንዝ የለም ሲላቸው ሊቀመንበሩ ጉሮሯቸውን ጠርገው ጋዜጠኛውን ከገላመጡት በኋላ ወደፊት እዚህ አካባቢ ወንዝ እንደሚኖር የአባቶች ንግርት አለ፣ እናም ፎክሎርን ለልማት እየተጠቀምንበት ነው የሚል ምሁራዊ መልስ ሰጥተዋል። እናም የሰፈራችን ሊቀመንበር ኮብልስቶኑን ሲያስጎበኙ እኛ ሁሉንም ነገር በተማረ ሰው ነው የምናሰራው። ለምሳሌ እዚህ መንገድ ስራ ላይ የተሳተፉ ሰዎች ከተለያየ መስክ የመጡ ናቸው። ይሄኛው አንዱን ሰው የበጃቸው የነካኩ ኢኮኖሚስት ነው። ሀገሪቷ ላይ የሚቆጠር ገንዘብ ስለሌለ ከዚያ እዚህ ጫፍ የሚያስፈልገውን ድንጋይ ሲቆጥር ይውላል። ይሄ ደግሞ ሌላ ሰው እየጠቆሙ ደራሲ ነው። ሰራተኞች አረፍ ሲሉ መንግስትን የሚያንቆለባብስ ግጥም እየጻፈ ያነብላቸዋል። ግጥም ለኮብልስቶን የምትል መጽሐፍ በቅርቡ ያሳትማል። ይሄኛው ፖሊስ ነው። ያው መቼም በታሪክ እንደምናውቀው
የምስራቅ አፍሪካ ሀገር ሰው ትንሽ ከተሰዋሰበና አምስት ከመውላ መፈንቅለ መንግስትና ጫካ መግባት ነው የሚታሰበው። ከዚያም ባንክ ማርክና ኤፍራታ የተባለ ድርጅት ሊያቋቁም ይችላል። ሀገሪቷ ደግሞ ኤፍርት የተባለ ድርጅት ስላላት የስምስ ስሎሽ እንዳይኖርበት ሰብሰብ ብለው ሲያያቸው የመበተን ስራ ይሰራል ብለው ካሜራ ወደ ተሸከመው ጋዜጠኛ ሲዞሩ ጋዜጠኛው በብስጭት ይህች ሀገር ግን አሁንስ የምትሆነው ናጣች ሲል ሊቀመንበሩ ቀበል አድርገው ታዲያ አንተ ምን አገባ 18 አመት እንደሆነ አልፏታል ለአቅመ ሔዋን ደርሳለች እኮ አይሉትም። አንዳንዴ ግን ያስብላል እውነትም እንደፈለገሽ ትሁን ለቀቅ አድርጓት ለቡሄን ዳበደ ሰው ሁሌ ሆያለን አደነቅሩናት እኮ አሁን ወሰን ሀበሻ ቢራ የሚባል አልጠጣም ማለት ለምን ብለው ማስታወቂያው አግላይ ነው ከሀገሬ ልጆች ከጠያይሞቹ ከወርቃማው ጋር የሚል ማስታወቂያ እኛ ጥቁር ኢትዮጵያውያን መጠጣት ያለብን አይመስለኝም ማለት ይኸው ወሰን ጠላ ቤቶች ስፖንሰር የሚያደርጉትን ፕሮግራም ብቻ እየመረጠ ይመለከታል። እንግዲህ አስቡት ስናወራ እንኳ ቀለም ቁመት ክብደት ጎጥ ሰፈር ወዘተ እያሰላስል ሊሆን እኮ ነው። ጎበዝ በየሆቴሉ የጾም ቡፌ ስታዘጋጁ የብሔር ብሔረሰቦች ምግብ እንድታደርጉት እናሳስባለን። እንጀራውን ቢሆን የአዳ የጎጃም የጅማ ስስ ሆነን እኮ ጃል አረ ሰዎች ከፍ ከፍ ያሉ ጉዳዮች ላይ እናውራ። አሁን በቀደም የመብራት ኃይል ኃላፊው ብሔራቸው ምን ነበር መብራት በተደጋጋሚ የሚጠፋበት መንገድ ጋዜጠኛው ስጠይቃቸው አሁን እንደ ድሮ አይደለም መብራት መጥፋቱ ባይቀርም ምክንያቱ ግን ተቀይሯል ካሉ በኋላ ዘንድሮ መብራት የሚጠፋው አሁን በተያያዝነው የልማት ጎዳና ላይ ተቀምጠው ፀሐይ የሚሞቁ ሰዎች በጣም ሲናደዱ ኮረንቲ መያዛቸው አይቀርም እና መንግስት የነዚህ ሰዎች ደህንነት ለመጠበቅ ነው መብራት የሚያጠፋው። ከዚህ ጋር በተያያዘ አንዳንድ የኮንዶሚኒየም ነዋሪዎች ልብስ የሚያሰጡበት ቦታ ስላጡ የኤሌክትሪክ ገመዶቹ ልብስ ማስጫ ሆነው ያገለግላሉ ብለው መለሱ። ጋዜጠኛው ግን ችኮ ነው እሺ ራሳቸውን በኮረንቲ ለማጥፋት ለሚፈልጉ ሰዎች መንግስት ምን ያመቻቸው ነገር አለ ብሎ ጠየቀ። ሐላፊው ንድድ ብለው የገፈርሳው አስካውን ክዳል አልተሰራለትም መንግስት ግን ከሀገሪቱ አፍጆት አልፎ ራሳቸውን ለሚያጠፉ ሰዎች አዘጋጀው የኃይል አቅርቦት ስለሌለ በተለዋጭ ገፈርሳ መስጠም ይችላሉ አሉት። እኔም ምለው ግን ገበያው ላይ የውሃ አይነት የበዛው ከገፈርሳ እየቀዳችሁልን ነው አይደል? አንድ አይነት እጭቶ ስም ያቀያየራችሁ አረ ደስ አይልም። ምን አለ ያልተለመደ ነገር ብታመጡ ለምሳሌ ውሃ ከናሳው በዚሁ ከቀጠላችሁ ግን በ2020 ሀገሪቷን በጎርፍ ሳታጥለቀልቋት አትቀሩ። እውነት ግን የጎልማሶች ማሰልጠኛ ጣቢያ መግባት ያለበት ብዙ ሰው አለ። ይሄ ጣቢያ ባለመኖር እኮ ነው ኢሊንጦልን ሸኛቸው በሱ የምናዘጋጅላቸው ባለ ስልጣናት ሶሪያ አምባሳደር የሚሆኑት። መንግስት ግን እንዴ ሰው የሶሪያ ይላከው በሹመት ነው በሹፈት እንዴ ምን አለች በሉኝ ካይስ ጋር ካልተቀላቀሉሉት። ይህች ሹመት ግን ቶማስ አንካራን አስተዋወሰችኝ። ቶማስ አንካራ አፍሪካዊ ቼጉቬራ በመባል ይጠራ የነበረው የቡርኪና ፋሶ መሪ ነው። በስልጣን ላይ ያለ ያልተለመዱ ነገሮችን ያደርግ ነበር። ለምሳሌ ባለ ስልጣናቱ ሲባልጉበት ከብልግናቸው እስኪነቁ ገጠር ይልካቸውና ገበሬው እንዲያግዙ ያደርጋቸው ነበር። ታዲያ ይህች አምባሳደርነት ሹመት ቂሊንጦ ነገር መሆኗ ነው እንዴ? ለአምባሳደሮች ያለ ምስል እንዳይደበላለቅብና ከዚህ በኋላ እኮ እገሌ አምባሳደር ሆነ ሲሉ የታባቱ ሄሌባ እንዳለ። እውነት ግን ጠቅላይ ሚኒስቴሩ ሰዋተው ነው እነዚህ ሰዎች አንዴ ሸሚዝ አንዴ ውስጥ ሱሪ ሌላ ጊዜ ካናቴራ ያደረጉ የሚያነጥቧቸው? ይህን ያሉት ሰውዬ ግን ነፍሶት አይማርም። ሰው እኮ ግን ግርም ወደሚል ፍጥረት እየተቀየረ ነው። አደባባይ አንድ ባንዲራ ለብሶ እየተላቀሰ ሲዘምር ይውልና ወደ ጥጋራፍ ብሎ ፌስቡክ ላይ አንደኛው ነው ሁለተኛው ዓለም ጦርነት ስላለፈው በመበሳጨት ሶስተኛውን ለማስጀመር የሚጣጣር ነው የሚመስለው። አሁን መከት መቃወም እንጀራው ነው ይሁን ብለናል ግን እጁ ላይ የገባቸውን ጸጉር ሁሉ ሲሰነጥቅ ይውላል። ባለፈው ከኤርትራው ፕሬዝዳንት አቀባበል ሲመለስ ህዝቡ ግን ግራ ገብቶታል። አሁን ኢሳያስ ያለበትን ካናቴራ ለብሶ መውጣት ነበረበት ሲል እማማርከጫቸው ቀበል አድርገው የሙጋቤ ፎቶ እኮ ስላልደረሰ ነው
ሁሉም በየተነሳ ግን ህዝቡ ማህበረሰቡ ህብረተሰቡ ያለ መከራችን የሚያበላል ምንድነው? ፖሊስ እንኳን በቴሌቪዥን መስኮት መጥቶ እንግዲህ ይሄን ወንጀል የሚያጋልጠው ህብረተሰቡ ነው ምናምን ይላል። እንዴ ህዝቡ ነው እንዴ ስልጣን ያወሰደው? ደሞዝ የሚቀበለው ህብረተሰቡ ነው እንዴ? አለዚያ ደሞዛችሁን ለህዝቡ አካፍሉ። የኤርትራው ፕሬዝዳንት ግን ይሄን የመሰለ ጥርስ ይዘው ነበር አይናቸው ሲያጉረጠርጡ የነበሩት። አንዳንድ ነገር እኮ ህልም ይመስላል። ቴሌቪዥን ጣቢያቸው ራሱ ለአመታት በዚያ አይን ነበር የሚያየን። የአየር ትንቢያ ሲዘግቡ ቢቢሲ አዲስ አበባ ላይ ከፊል ዝናባማ ይሆናል ካለ የኤርትራ የአየር ትንቢያ ዘጋቢ የዝች መናጢ ጎረቤታችን የሌባ ጣቱን እያወዛወዘ ኢትዮጵያ ዋና ከተማ አዲስ አበባ የአየር ሁኔታ ሩብ ዝናባማ ሊሆን ይችላል ብሎ ባልተረጋገጠ አረፍተ ነገር ሩባን ይቀንስ ነበር። አንዴ ደግሞ የሆነች ወረዳ አስተዳዳሪ በቴሌቪዥን መስኮቱ ቀርበው ሀገራቸው ውስጥ አንዳንድ የጠፉ ነገሮች እንዳሉ ካወሱ በኋላ ሀገሪቷ ከተያዘችው የልማት ጎዳና አንጻር ይበቂ አይደለም፣ ይህች ጎረቤታችን ኢትዮጵያ እንኳን ባገጫቸው እያመለከቱ ፎቆችና መንገዶች ይጠፋሉ፣ እኛ ግን ከጥቃቅን የመንግስት የመኪና ቃዎች መውጣት አልቻለም እያሉ ጠረጴዛ ሲደበድቡ ነበር። ይህች ነገር እኮ ግን መሳቂያ መሳለቅ ያደረገችን ለመንግስት ማስጠንቀቅ ያለን ከዚህ በኋላ ኢትዮጵያ ውስጥ መንገድ፣ የቀበሌ ቤቶች፣ የኳስ ሜዳዎችና ኮንዶሚኒየሞች የሚጠፉ ከሆነ በሚቀጥሉት አመታት የምንመርጠው መንግስት ሳይሆን የሰለጠነ ዘበኛ ነው። ሌት ተቀን ጋቢውን ለብሶ ነግቶ የሚጠብቅ የሌሊት ዘብ። በቁማችን እኮ ነው የተጋጠነው። አሁን በቀደም ጋዜጠኛው 10 ሚሊዮን ዶላር ተያዘ የሚልን ዜና እንደ 10 ብር ቆጥሮ ዘና ብሎ ሲያወራ ገረመኝ። አንድ ዘመናዊ ሆስፒታል እኮ ነው ሀገር አቋርጦ ሲወጣ የተያዘው። አንድ የበቃለት ዩኒቨርሲቲ ሲኮበልል እኮ ነው የመለስነው። ሀገሪቷ ራሷ እኮ ስትሸሽ ነው ያዝናት። ለነገሩ ወሬ ላሳምር ብዬ እንጂ ሀገሪቷ እንኳን ከየት አምጥታ 10 ሚሊዮን ይኖራታል? እኔ ግን ዜና አንባቢውን ብሆን መጀመሪያ ከፍተኛ ድንጋጤ ደነግጣለሁ፣ ያልበኛል። ከዚያ መለስ ሲልልኝ ራሴ መኖሬን አረጋግጣለሁ። አፍንጫዬ፣ አይኔን፣ ደረቴን በመንቃት በመጨረሻ መስቀል አደባባይ ሰገነቱ ላይ ቆሜ በማርሽ ባንድ ታጅቤ ዜናውን አቀርባለሁ። በእርግጥ መስቀል አደባባይ ሄጂ በሰላም የምመለስ አይመስለኝም። እኛም እዚያው የኢትዮጵያ ህዝብ ሰናበታለሁ። ፖሊስም ከሚያጣራቸው ብዙ ጉዳዮች አንድ ተጨማሪ ያገኛል። ከተጣራ ይቀር ግን የነዚህ ሰዎች ማንነት ይጣራልን። ኢትዮጵያዊማ አይደሉም። የዲኤንኤ ምርመራ ይደረግ። ድህነት ጥባጥቤ ከሚጫወትባት ሀገር ይሄ ሁሉ ይዘረፋል? እዚያ አዳሜም ህዋኔም አፍና አፍንጫ የሚል ክርክር ይዟል። እዚያ ሀገሪቱን አከርካሪ የሚሰብር ደባ ይፈጸማል። የፖለቲካ ፓርቲዎች እንኳን ያላቸው ልዩነት ቢራቢሮ ከረባት ከማድረግና ምላሳም ከረባት ከማሰር አይዘልም። አሁን ባለፈው መክተ ስለ ፓርቲያቸው እንዲያወራ ጠየቅኩት። ምን አለኝ? እዚያ ሀገር መጀመሪያ አስፈላጊው ነገር ወንበር ነው። ወንበር ላይ ከተቀመጥክ ብዙ ሐሳብ ይመጣልሃል። አሁን ግን ዙሪያውን ወገባችን እስኪንቀጠቀጥ ቆመን ሐሳብ ከየት ይመጣል? እና ማማርገጫቸው መሃል ገብተው ታዲያ የውር ድንብር ነው ልትመሩን ያሰባችሁት ሲሉ መክት የሚማረውን ትምህርት መዘርዘር ጀመረ። ብዙ አይነት ያገዛዝ መንገድ አለ። አንዱን እንመርጣለን። አሁን ለምሳሌ እርሶ ሁለት ላሞች አሉት። መንግስት አንዱን ወስዶ ለኔ ሰጠኛል። እናም እኩል ተካፍለን እንኖራለን። ይህ አንዱ የመንግስት አይነት ነው። በኔ ላም አንተ ምንም ሳትወጣ ሳትወርድ። አዎ። ታዲያ ምን መንግስት ላለ መንግስቱ ኃይለ ማርያም አትልም ማለት? መክት ቀጠለ። ሌላው ደግሞ መንግስት ሁለቱ ላሞችን ይዞ ያበድሮትና እድሜ ልክውን ወተት እየሸጡ ይከፍላሉ። እማማርገጫቸው ረጅም ሳከሳቁ በኋላ ይህች እንኳን አትጠፋንም የኛዋ ኢህአዴግ ናታ አሉት። ወሰን በመሃል ጣልቃ ገባና በዚህ ትንታኔ ቅይጥ ኢኮኖሚን ሚክስድ ኢኮኖሚን እንዴት ታየዋለህ ሲለው እሱማ ቀላል ነው፣ ላሞችን ከሸክላ ጋር በመቀየት አባቴ ይሙት ህንፃ ነው ብለህ ትሸጣለህ አሉ። ይሄ መክት ነው እንግዲህ ነገ የሚመራን። እውነት ግን ማማርገጫቸው እንዳሏት በቡሄ አብደን ነው እንጂ ብዙ ከሆነ የገዘፉ ነገሮች የሉንም። አሁን ሰዎች ሐውልት ፍረስ ሐውልት ይገንባ የሚል ክርክር ለጠብ ይጋብዛል ርዕስ። እኔ እንደውም ይሄ በየእስር ቤቱ ኮዳ የተንጠለጠለበት የሰውነት ክፍልም
ያው የዘር ማጥፋ ስለሆነ ሀውልት ይሰራለት ባይ ነው። እግራቸውም እጃቸውም ለተቆረጠባቸው እንዲሁም የሰውነት ክፍሎቹ ይሰራ። እንዶም የተነጣጠለ የሰውነት ክፍል ከመናቆም አንድ ራቁት ነው የቆመ ሰው ሀውልት ይሰራ። በዛውም ሀገሪቷ መካከለኛ ሀውልት ካላቸው ሀገራት ትመደብልናለች። በሀውልት መታወቅ እንዶ ብርቃችን አይደለም። ይሄ የኛው አይደለም። ይልቅስ ለልማት ሲባል መነሳት ያለባቸው ቤቶች ብቻ ሳይሆን ባለ ስልጣናትም ይሆኑ። እውነት ለመናገር ወንበርና ዊልቸር መለየት ያስፈልጋል። ለእናንተም መልካም አይደለም። የዲስክ መንሸራተት የወገብ ህመም የሚመጣው ብዙ ከመቀመጥ ነው። በርግጥ ሰዎች ሞተው እንኳን ወንበር የማይለቁባት ጉደኛ ሀገር ናት። አሁን ወሰን ያገኘው ስራ የሚሰራው በምህንድስና ተመርቆ ነው። ያገኘው ስራ ለመስራት ለምን ምህንድስና እንደተማረ አላውቅም። በየመስሪያ ቤቶቹ ከመመላለሱ የተነሳ አብዛኞቹ መስሪያ ቤቶች የመግቢያ ፊርማ ያስፈርሙታል። እናም አንድ ጊዜ አንደኛው መስሪያ ቤት እድሜ ጠገማ አንዲት ይሞቱና ወሰን በቦታቸው ለመተካት ማመልከቻ ቢያስገባ ወንበሩ ተይዟል አሉት። ወሰን ድርቅ ብሎ ችግር የለም እቤቴ ትርፍ በርጩም ማለሱን አምጥቼ እቀመጣለሁ ቢልም አልተሳካም። የአውሮፕላን ሹፌር ሆናለሁ ብሎ እንኳ አውሮፕላን ማብረርና ቁመት እንዴት እንደሚገናኙ እስካሁን የሚያስረዳኝ አላገኘውም። ወሰን ከቁመቱ ላይ 0.1 ሳንቲም ጎሎ ሲወድቅ ቁመት ሳይሆን አጎት ያለው ጓደኛው ግን ታኮ ጫማ አድርጎ ተለግቶ ስራውን አገኘ። አጥር ማጥር ዘመናዊነት አይደለም። ፌስቡክን ዘርዘር እያላችሁ ማሳ ያደረጋችሁ ሰዎች ግን የምር በአስተሳሰብ 18 ዓመት ሞልቷችኋል? 18 ዓመት ከሞላችሁ እናንተ እንዳንድ ሀገር ብትገነጠሉልን ደስ ይለናል። ከዚህ በመለስ ከዚያ ወዲያ እያላችሁ አትከፋፍሉን። በእናንተ ቅስቀሳ ነው ማማርገጫቸው የተወረሱባቸውን 18 ክፍል ደጃፍ ይዘው እገነጠላሉ ያሉት። አንዳንዶቻችሁ እኮ ሰክራችሁ የምትጽፉ ነው የሚመስለኝ። የዘሜ ቀበሌ ገበሬ ማህበር የብርቄ ቦኖ ውሃ ዙሪያ ያሉ ነዋሪዎች ራሳቸውን የቻሉ ገበሬ ማህበር መሆን አለባቸው አይነት ቅስቀሳ። ለእናንተ ከጠጡ አይጻፉ ከጻፉ አይጠጡ የምትል መፈክር እየጻፍን ነው። ይህ ግን ሚዲያና ሜዲያ ለመለየት ችግር ነው። በእርግጥ የቀበሌ ኪነት የመሳሰሉ የቴሌቪዥን ጣቢያዎች በበዙባት ሀገር ነገር ቢደበላለቅ አይገርምም። የፍልሚያ ሜዳውን ለእግር ኳሳችን ልቀቁለት። እኔ ምለው ይቺ ሀገር እግር ኳስ ተጫዋች አይወጣብሽ ብሎ የረገማት በላይ ዘለቃለ እንዴ? እኔማ በቀደም ማጥ ውስጥ ሲጫወቱ ባይም ባምባለኝ። ለነገሩ የእግር ኳስ ሜዳ ይሰራላቸው ለማለት አይደለም። እንደውም መንግስት የእግር ኳስ ፌዴሬሽኑ ከቦክስ ፌዴሬሽኑ ጋር ቢጠቀልለውና ከነደጋፊዎቻቸው በወግ ቢደባደቡ ባይ ነው። ከኤርትራ ጋር ለመጫወት አስበናል የሚለውን ስሰማ እነዚህ ሰዎች ዳኛ ደብድበው የተጀመረውን ሰላም እንዳያደፈርሱበት ሳቁ። እንዴ እኛ ራሱ ዳኞችን ካርድ ሳይሆን ጠመንጃ ለማስታጠቅ አስበናል እኮ። ይሄን ለአቶ ኢሳያስ መክራለሁ። በእርግጥ አቶ ኢሳያስ መክረሽ ሞተሻል። ይሄ ለኔ ጠፋኛል ጥርሴን ያነቀልኩበት እኮ ነው ማለታቸው አይቀርም። እናም በቡሄ ያበዳችሁ ሰዎች ሆይ ያላችሁ አታስቸግሩን። በዘር ተባድኖ ይሄ ለማለትና ከዚች እንዳታልፍ እያሉ ድንጋይ ዱላ ለመምዘዝ ምንም አደጋ አያስፈልግም። ወደ ጫካ ኑሯችን መመለስ ይበቃናል። አመሰግናለሁ።